የ33ኛው አፍሪካ ዋንጫ ድል ወደ ሳዲዮ ማኔ ሀገር ሴኔጋል አምርቷል። በያውንዴ አዲስ ዋንጫ አሸናፊ ተመልክተናል። በዚህ የአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ተካፍሏል። በዳኝነቱም ኢንተርናሽናል ዳኛ በአምላክ ተሰማ አስደናቂ ነበር። በሌላ መስክም ኢትዮጵያ ተወክላለች። በቀድሞው የብሔራዊ ቡድን አሰልጣኝ አብርሃም መብራቱም የካፍ ቴክኒክ ጥናት ቡድን 12 አባላት ነበሩት። አንዱ ኢንስትራክተር አብርሃም ነበር። ይህ ቡድን የካፍ ኤሊት ኢንስትራክተሮችን ጨምሮም የቀድሞ አንጋፋ ተጫዋቾች ተሳትፈውበታል። ካሊሉ ፋዲጋና ኢማኑኤል አሙኒኪ ተጠቃሾች ናቸው። በሜዳ ውስጥ የቴክኒክ የታክቲክ አካል ብቃትና ስነልቦናዊ ደረጃዎችን የሚገመግም ቡድን ነው። ከአንድ ጨዋታ እስከ አጠቃላይ የውድድሩን ከዋክብትን መርጧል። በ32ኛው የግብጽ አፍሪካ ዋንጫ ላይ የዚህ ቡድን አባል የነበረው አብርሃም በሁለቱ ውድድሮች መካከል ብዙም ልዩነት ባይኖርም ያልተጠበቁ ቡድኖች ግን ካሜሮን ላይ በስተዋል ይላል። ግብጹ የአፍሪካ ዋንጫ ውድድር ላይ አንድ ሰርፕራይዚንግ ቲም ነው የነበረን። ያቺም ያው ማዳጋስካር ናት ታስታውስ እንደሆነ። በዘንድሮ ውድድር ግን ጋቦን፣ ጋምቢያ፣ ኮሞሮስ፣ ጊኒ ቢሳው እና ማላዊን ጨምሮ በጣም አዳዲስ ጥሩ የሆኑ ቲሞች የተመለከትንበት ነው። ሁለተኛ ደግሞ በዘንድሮ የአፍሪካ ዋንጫ ትልቅ ድምት የተሰጣቸው ቡድኖች የሚፈለገው ቦታ ላይ ሳይደርሱ በጊዜ ከውድድሩ የተሰናበቱበት ነው። በግብጹ የአፍሪካ ዋንጫ ደግሞ ትልልቅ ቡድኖች ግምቱ የተሰጣቸው ቡድኖች እንደተሰጣቸው ግምት ረጅም ርቀት የሄዱበት ነው። ለዚህ የዘንድሮ ውድድር ስምና ታሪክን ዝናን መያዝ ብቻ በአንድ ውድድር ላይ ውጤታማ ሊያደርግ እንደማይችል ያስተማረ ሆኖ አልፏል። አዋጭ ሆኖ የተገኘው በ90 ደቂቃ ውስጥ ወይም በ120 ደቂቃ ውስጥ የምታሳየው ፐርፎርማንስ ብቻ ነው። ካሜሮን በመክፈቻውና በመዝጊያው አስደናቂ ዝግጅት ማድረጓን የተናገረው የባህር ዳር ከተማ አሰልጣኝ የፍጻሜውን ጨዋታ ከገመገሙ ሁለት አባላት አንዱ ነው። የአፍሪካም እግር ኳስ እየተሻሻለ እንደመጣ ኢንስትራክተር አብርሃም ይናገራል። በጣም ጥሩ ነገር ያየሁት ምንድነው የአፍሪካ እግር ኳስ ከጊዜ ወደ ጊዜ እየተሻሻለ መምጣቱን እና ስታንዳርዱ ከፍ ማለቱን ያው ተመልክተናል። ይህንን ደግሞ በመጨረሻዎቹ የግማሽ ፍጻሜና የፍጻሜ ውድድር ላይ ቡድኖች ያሳዩት የጨዋታ እንቅስቃሴ ምን ያህል የአፍሪካ እግር ኳስ እያደገ መሆኑን ተመልክተንበታል። በካፍ የቴክኒክ ጥናት ቡድን ምርጫም ሳዲዮ ማኔ የውድድሩ ኮከብ ተጫዋች፣ ሜንዲ ምርጡ ግብ ጠባቂ መባላቸው ይታወሳል።